በስም ወላዲ በወልድ ስም ተወላዲ በመንፈስ ቅዱስ ስም ሰራሲ በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ብለን በማመን ጀምራለን። የምሕረትና የቸርነት ባለቤት የሰራዊት ጌታ ቅዱስ አምላክ ልዑል እግዚአብሔር በማይነገር ቸርነቱ በማያልቅ ሀብቱ መግቦ ጠብቆ እስከዚህ ሰዓት ድረስ ስላቆየን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። ባለፈው ጊዜ አንቀጸ ቤተ ክርስቲያን የሚል ርዕስ ከፍተን ስናጠና ነበረ። ዛሬም የምናጠናው ክፍል አምስት የቤተ ክርስቲያንን ጉዳይ ነው። እግዚአብሔር ቢረዳን ዛሬ የምናነሳው ክፍል አምስት ነገረ ቤተ ክርስቲያን ስለ ቤተ ክርስቲያን ጌጥና ሽልማቶች ነግራችኋለሁ። የቤተ ክርስቲያን ጌጥና ሽልማቶች የምንላቸው በዚሁ በህንፃው ላይ የምናስቀምጣቸው የምናደርጋቸውን ነገሮች እነሱ ደግሞ በአንጻረ ምእመናን የተሰሩ እንደመሆናቸው መጠን ምእመናን ከዚህ ምንድን ነው ሊማሩት የሚገባ? ቤተ ክርስቲያኒቱ ያጌጠችና የተሸለመች በመሆኗ ምክንያት ምእመናን ምንድን ነው ከዚያ ሊማሩት የሚገባ? ቤተ ክርስቲያን ባሸበረቀች ጊዜ በተለያዩ ጊዜያት የተለያዩ ጌጥና ሽልማቶች እንዲኖሯት መድመቅ መፍካት መብራት እንዲገባት ታዛለች። ይህን የታዘዘችባቸው ምክንያቶች ሁለት ናቸው። አንደኛ ሰማያዊት ዓለም ስለሆነች ነው። ሁለተኛ ደግሞ የምእመናን ልቦና የምእመናን ህይወት እንዲበራና የተስተካከለ ጨለማ ይራቀው። ይህም ማለት ጨለማ ማለት ኃጢአት ነው። ጨለማ ማለት ዲያብሎስ ነው። ጨለማ ኃጢአት የሌለበት ዲያብሎስ ያልነገሰበት ህይወት ለምእመናን ሊኖራቸው ይገባል ተብሎ ስለሚታመን ቤተ ክርስቲያኒቱን በብዙ ህብረ አምሳል የምናስጌጣት በብዙ መብራት የምናደምቃት ከዚህ የተነሳ ነው። ቤተ ክርስቲያን ከላይ ከጉልላቱ ጀምሮ ከመስቀሉ ጀምሮ እኛ ምእመናን ልናደርገው የሚገባንን ነገር በህንፃው ላይ አስቀምጠን እናሳያለን። ይህም ማለት በሌላ ቋንቋ የቆመ ወንጌል ሆኖ የሚሰራው ማለት ነው። ህንፃ ቤተ ክርስቲያን ሲሰራ የወንጌልን ትምህርት አካቶ ይዞ የሚሰራው ባለፈው አይተናል። ይህም ማለት አንድ ምእመን ይህን ሊመስል እንዲገባው አርአያ እግዚአብሔር ሰውነታችን በአርአያ ሰብ ቤተ ክርስቲያን ወይም ደግሞ በአርአያ ሰብ ከተሰራው ቤተ ክርስቲያን በእደ እግዚአብሔር የታነጸው ቤተ መቅደስ ሰውነታችን በእደ ሰብ ከታነጸው ከምድራዊው ቤተ መቅደስ ሊማር የሚገባውን ነገር በሙሉ አካቶ የያዘ ነው፣ ሊይዝ ይገባዋል ብለን ነው የምናምነው። በነገራችን ላይ ቤተ ክርስቲያን ሁሉም አብያተ ክርስቲያናት በወርቅና በእንቁ የታነጹ ያጌጡ ያሸበረቁ ናቸው ማለት አይደለም። ቤተ ክርስቲያን በወርቅና በእንቁ ብትሰራ፣ ቤተ ክርስቲያን በጭቃና በጨፍቃ ብትሰራ ክብሯ ተመሳሳይ ነው። በላይ የወርቅ ክዳን ቢኖራት የእንቁ ጉልላትን ቢሰራላት በሳር ክዳን ከተሰራችው ቤተ ክርስቲያን ወይም በድንኳን ውስጥ ከሚገለገል ቤተ መቅደስ የተለየች ልትሆን አትችልም በክብር። ምክንያቱም በጭቃ በጨፈቃ በታነጸው ቤተ መቅደስም ውስጥ የማን ስጋና ደም ነው የሚሰዋው? የክርስቶስ ስጋና ደም ነው የሚቀርበው። በወርቅና በእንቁ በታነጸው የነገስታት ቤተ መቅደስም ውስጥ የማን ስጋና ደም? የእግዚአብሔር የክርስቶስ ስጋና ደም ይቀርባል። ሁሉም የመንግስተ ሰማያት በሮች ናቸው። ነገር ግን ሁለቱንም በሁለት ነገር እንመስላቸዋለን። በወርቅና በእንቁ የታነጹ ያጌጡ ያሸበረቁ ነገስታት ያሰሯቸው መቅደሶች ስናገኝ፣ ለምሳሌ ግራኝ ያቃጠላቸው ታላላቅ መቅደሶች ወሎ ውስጥ በነው በብዛት እንዲህ አይነት መቅደሶች የነበሩትና ግራኝ ያቃጠላቸው መቅደሶች እንደነ መቅደሰ ማርያም አትሮንሰ ማርያም የሚባሉ መቅደሶች ግሸንም ራሷ እንዲህ አይነት ዕጣ ፈንታ ደርሷታል። በወርቅ የተሞሉና በወርቅ በእንቁ ያጌጡ ነበሩ። ዮዲት ጉዲት ያቃጠለችው የአክሱም ጽዮን ቤተ መቅደስ በወርቅ ከላይ ግድግዳው ከላይ እስከታች ድረስ በወርቅ የተለበጠ ነበር። ያ ቤተ መቅደሱ ሲቃጠል ወርቁ እየቀለጠ ሲፈስ እንደ ጎርፍ መንገድ አውጥቶ ሲሄድ ይታይ ነበር ይባላል። ይህን ያክል ነገስታቱ በወርቅ አስጊጠው የወርቅ ሽልማት አድርገው ነበረ ቤተ መቅደሶችን ይሰሩ የነበረው ተጠንቅቀው ማለት ነው።
ነገር ግን በገጠር ከተሰራጩ በጭቃ ከተነሳጩ ቤተ መቅደስ የተለየክም አለው ማለት አይደለም በእግዚአብሔር ዘንድ ይሄ የምን ምሳሌ ነው ከተባለ በላይ ወርቅ ለብሶ ውስጣቸው በንጽህና በቅድስና ያጌ በቅዱሳን አሏት ቤተ ክርስቲያን ከላይ የወርቅ ካባ ይደረቡ ናቸው ነገስታት ስለሆኑ ማለት ስለ ክብራቸው ስለ ክብረ መንግስት ሲባል ከውስጥም ደግሞ በንጽህና በቅድስና ያጌጡ ናቸው አባሳቱ መልካም መልካም ልብስ እንዲለብሱ ታዘዋል ተፈቅዶላቸው ስለ ክብረ ቤተ ክርስቲያን ማለት ውስጣቸው ባህታዊ ናቸው መናኝ ናቸው ለምሳሌ ቅዱስ ባስሌዎስን ብንወስደው የቂሳሪያ ለምትባል አገር ጳጳስ ሆኖ የተሾመ ሰው ነው ቅዱስ ባስሌዎስ እና መድረክ ላይ ተገኝቶ ሲያስተምር የወርቅ ካባ ይለብስ ነበር ከፊቱም ላይ ሚዝ ተደረገው የወርቅ አትሮንስ ነበረ ሚዘው መነሳንስ ወይም ጭራ የወርቅ መያዣ ነበረው ሚዘው መስቀል የወርቅ ነው አሁን የኛ ሊቃነ ጳጳሳት ከወርቅ ከብር የተሰራ መስቀል ሲይዙ አይታቸዋል ፓትርያርኩ ከወርቅ የተሰራ መስቀል ይይዛል ሊቃነ ጳጳሳቱም እንደዚያው ይይዛል ባንገታቸውም ያንን ያደርጋሉ ስለ ክብረ ቤተ ክርስቲያን ለነሱ የሚረባ የሚጠቅም ሆኖ አይደለም ክብሩን ጌጡን ሽልማቱን ፈልገውትም አይደለም ነገር ግን አህዛብ አይተው ቤተ ክርስቲያኒቱ እነዚህ ሰዎች የቤተ ክርስቲያኒቱ መሪዎች ናቸውና ያደፈ ልብስ የቆሸሸ ልብስ ለብሰው በተዋረደ አኗኗር ቢገለጡ በአደባባይ ለቤተ ክርስቲያኒቱ በአህዛብ ዘንድ ሞገስን ስለማይሰጣሉ ይቺ ቤተ ክርስቲያን ደህና ናት እንዳይል ጨርቅ ለባሽ አባተ ታናሽ ብለው ምእመናንን እንዳይሰድቧቸው የዚያ የቡትቱ ለባሽ ልጅ ብለው እንዳይሰድቧቸው ምእመናንን ሊቃነ ጳጳሳቱ ያማረበትን ጌጠኛውን ልብስ እንዲለብሱ ታዘዋል መሪዎቻችን በጠቅላላው ይሄ በመንፈሳዊ በስጋዊ ማለት ነው አሁን የሀገራት መሪዎች ውጭ ሀገር ሲሄዱ የአፍሪካ መሪዎች በተለይ ከአደጉ ሀገራት መሪዎች ዘንድ ሲደርሱ ምናልባትም ለብድር ሊሆን ይችላል ማለት ነው በኋላ በርግጥ የብድር ስምምነት ኢትዮጵያና አሜሪካ ወይም እንትናና እንትና የብድር ስምምነት ተዋዋሉ ተብሎ ዜና ይነገራል ማና በዳሪም አንተ በዳሪ እንደሆነ እግዚአብሔር ነው የሚያውቀው ዝም ብሎ ብቻ በደፈነው እንትናና እንትና የብድር ስምምነት ተዋዋሉ ይላል ማና በደረም አንተ በደረም ቢባል ጥሩ ነው ዞሮ ዞሮ ለልመናም ይሁዱ ለእርዳታ ጠየቃም ይሄዱ ለብድር ጠየቃ ሲሄዱ ግን ምን ለብሰው ይሄዳሉ የዚያች ሀገር መሪ ሊለብሰው የሚችለውን ውድ ልብስ ለብሰው መሄድ አለባቸው ይሄ የሚደረገው ለምንድን ነው ለህዝቡ ክብር ሲባል ማለት ለሀገሪቱ ክብር ሲባል ለእልና ሲባል ይሄ ይደረጋል ማለት ለምነውም ቢኖሩ ተረድተውም ቢኖሩ ይሄ ግን የህዝብ መሪዎች እንደራሴዎች እንደመሆናቸው መጠን ይሄን ሊያደርጉ ይገባቸዋል በቤተ ክርስቲያንም ልክ እንደዚያው ስለዚህ በቤተ ክርስቲያን ሁለት አይነት ጻድቃን አሉ ማለት ስንት አይነት ሁለት አይነት አንደኛው እንደነገርኳችሁ ከላይ ወርቅ የደረቡ ውስጣቸው እንደ ወርቅ ያበራ እንደ ወርቅ ያማረበት ያጌጠ ቅዱሳን አሏት ቤተክርስቲያን ከላይ ግን ያማረ ሱፍ ግጥም አድርገው ለብሰው መኳንንት መሳፍንት ይመስላሉ እና ተመችቷቸው በዓለም የሚኖሩ እንዲሁ ስታያቸው ደግሞ ዓለማዊ ሰው የሚመስሉ ማለት ነው ለምሳሌ አስከናፍር የሚባል ማን ነው አስካፍ የሚባል አንድ ሰው የቤተ መንግስት ሰው ነው ሱፉን ግጥም አድርጎ ለብሶ ቤተ መንግስት ይወጣል ይገባል በውስጥ ግን ሰውነቱን የሚገዘግዝ የሚጎዳ ገመድ ታጥቆ ይኖር የነበረ ባህታዊ ነው በጣም መናኝ የነበረ ሰው እና ውስጡ እንደ ወርቅ የጠራ ነው ነፍሱ እንደ ወርቅ ታበራለች ከላይ ግን ያማረ የቤተ መንግስት ልብስ ለብሶ ይጓዛል ማለት ነው ይሄ ቦታው ስለሚያስገድደው ያደረገው ነው እንጂ ወዶት አይደለም ያንን ጌጥና ሽልማት ነገር ግን የንጉሥ አገልጋይ የቤተ መንግስት ሰው ስለነበረ ያንን ማድረግ ግድ ስለ በቤተ ክርስቲያን በጣም የታወቁ ነገስታት አሉ ሌሊት ሌሊት ማቅ ለብሰው ሲጸልዩ የሚያድሩ ቀን ቀን ግን በአደባባይ ሲገለጡ የወርቅ ዝምዝም ያለው የወርቅ ካባ አንገቱ በወርቅ የተዘመዘመ ካባ ለብሰው ለፍርድ ዙፋን ላይ የሚቀመጡ በወርቅ የተሰራ ወንበር ላይ ተቀምጠው ይውላሉ ማለት ነው ማታ ማታ ምንጣፍ ላይ የሚተኙ ማለት ነው አሁን በጎንደር ከነበሩ ነገስታት በጣም ጻድቃን የሚባሉት ትልልቅ ጻድቃን አሉ እና ጻድቁ ዮሐንስ የሚባሉ ታላቅ ጻድቅ ነበሩ ሌሎችም አሉ በጣም መናኞች ማለት ነው በጣም መናኞች መጨረሻ ላይ አንዳንዶቹ ወደ ገዳም ሄደው ነው ህይወታቸውን የጨረሱ እንደና አጼ ኢያሱ አዲያም ሰገድ ያሉት ማለት ነው አንዳንዶቹ ደግሞ እዛው ቤተ መንግስትስ በመናኔም በምንም የኖሩ ናቸው በዚህ በጎጃም ደግሞ ስትሄዱ እንደና ደጃች ጎሹ ያሉ ማለት ነው
ገዳም ይሁኑ ቤተ መንግስት ይኑሩ እና ያውቁ ማለት ገዳማዊ ኑሮ የሚኖር ቤተ መንግስት ውስጥ የኖሩ ገዳማዊ ኑሮ የሚኖሩ አለ። ስለዚህ ሁለት አይነት ጻድቃን ነው ያሉን። አንደኛው እንደ አይነት ጻድቃን ነው ነው ከላይ ወርቅ ደርበው የሚታይ። ሁለተኞቹ ጻድቃን ደግሞ ከላይ ቆረንጮ ለብሰው የሚታዩ ናቸው። እነዚህ መናኞች ናቸው። ከላይ አዳፋ ልብስ ለብሰው የሚታዩ ናቸው። የተበጣጠሰ ልብስ ለብሰው ሰው ሁሉ የሚጸየፋቸውን አልፏቸው የሚሄዱ ንቆትቷቸው የሚሄድ ማለት ነው። እንዲህ አይነት ጻድቃን ደግሞ አሏት በቤተ ክርስቲያን ውስጥ። ስለዚህ ቤተ ክርስቲያን ሁለቱም ምናት ማለት ነው። ከላይ ወርቅ የሚለብሱ ጻድቃን አሏት ወይም ምእመናን አሏት። ከውስጥ ቦርድ እንደ ወርቅ ንጹህ የሆኑ ማለት ነው። ተፈትነው የጠሩ ማለት ነው። በሃይማኖት የቀበሩ ከዚያ ደግሞ ከውጭም ቆረንጮ የለበሱ ከውስጥ ግን እጅግ ያማረባቸውና ያጌጡ ደግሞ ቅዱሳን አሉ። ከላይ ቆረንጮ ዳባ የለበሱ ናቸው። ምናምንቴ ሰዎች የምትሏቸው ማለት ነው። ለምሳሌ አንድ አባት አንድ የሀገር ገዢ በዮሐንስ ጸሊም ገዳም ዮሐንስ ጸሊምን ለማግኘት ወደ ገዳም ይሄዳል። አባ ሙሴ በጸጋ ተገልጾለት መኳንንቱን መሳፍንቱን አስከትሎ በፈረስ በሰረገላ ተጭኖ ሊጠይቀው እንደመጣ ያንን ትልቅ ሰው ጠይቄው ልምጣ ብሎ እንደመጣ ስለተገለጸለት መጀመሪያ እብድ ሰው መስሎ ተርታ ልብስ ለብሶ ከገዳሙ በር ላይ ቆየው ይላል። አባ ሙሴን አገኘና ያ ሰው ከፈረስ ሳይወርድ እኮ ነው ፈረሱ ላይ እንደተቀመጠ ቆም ብሎ አባ ሙሴ ወዴት ነው ያለው አንተ ብሎ ጠየቀው ይላል። እልፍ በል ታገኘዋለህ ብሎ ሰደደ። ግን ያ ሰው ማን ነበረ? ግን አባ ሙሴን የሚገልጽ ልብስ አለበሰ። ያ ሰው የጠበቀው የገዳም አባት ነው፣ ጻድቅ ነው፣ በዝና የሰማው በጣም ትልቅ ሰው ነው። ትልቅ ካባ ለብሶ ይጠብቀኛል ብሎ መነሳኔ ሲዞ አመሞ ጠምጥሞ ትልቅ ወንበር ላይ ተቀምጦ አገኘዋለሁ ብሎ ነው ያሰበው። ሙሴ ጸሊም ግን እንዲህ አይነት ቦታ ላይ አልተገኘው ነበር። እንደውም እብድ መስሎ በጭቃ ይጫወት ነበረ ይላል። እንዲህ ሆኖ ሲያገኘው ንቆት ተጸይፎት አልፎት ሄደ። ዓለም የተጸየፋቸው እንዲህ አይነት ቅዱሳን አሉ። ሁለቱም ግን በመንግስተ ሰማያት እኩል ናቸው። ቤተ ክርስቲያንም ስትሰራ እንዲሁ ናት። ሁለት አይነት ሆና ትሰራለች። አንደኛ በጭቃ በጨፈቃ ወይም ደግሞ ከትንንሽ ማቴሪያሎች በጣም ርካሽ ከሆኑ እቃዎች ትሰራለች ማለት ነው። የሰንበሌጥ ግድግዳ ያላቸው አብያተ ክርስቲያናት ታገኛላችሁ በገጠር ስትሄዱ ማለት ነው። በአንድ በኩል ግድግዳው የተናደ ታዛው የዘመመ ቤተ መቅደስም ታገኛላችሁ። ከተማ ስትመጡ ደግሞ የአበባ ምንጣፍ የተነጠፈባቸው ክፈፋቸው የወርቅ የእንቁ የሆነ እንደውም የድሮ የነገስታቱ እንደዚያ ነበር። ከብር የተሰራ ነው ብዙ ነገሩ ማለት ነው። የሚቀደስባቸው ስጋው ደግሞ የሚቀርብባቸው ሳህኖች፣ ጽዋዎች እነሱ ሁሉ ከብር ከወርቅ የተሰሩ ናቸው። የነገስታቱ የድሮ ማለት የሚቀደስባቸው መስቀሎች፣ መጾረ መስቀሎች የብር ናቸው። አሁን ድሮ ነገስታት የነበሩባቸው ቦታዎች ሁሉ እዩ። እዚህ ጣና ገዳማት ውስጥ ስትሄዱ የወርቅ የብር መስቀሎች ታገኛላችሁ። ደረስጌ ማርያም ደጃች ማናች ደጃች ውቤ ያሰሯት እዚህ ስሜን ጃና ሞራ ስትሄዱ ደረስጌ ማርያም ጉልላቷ የወርቅ ነው ይባላል። በእርግጥ በዚህ ዘመን የወርቅ ጉልላት አለን ብሎ መናገር እንትን መጥራት ነው አይደል? እንዲህ አይነት እንትን ይኖር ይሆናል። ዞሮ ዞሮ እዚህ ውስጥ አለ ብለን ስለማናምን ነው የምንናገረው። እና የወርቅ ጉልላት አላት። እነዚህም አሉ በወርቅ የተሰሩ። በድንኳን የተቀመጡ ታቦታት ደግሞ አሉ። በድንኳን ውስጥ የሚቀድሱ አድባራት ገዳማት አሉ። ፈርሰው በአንድ በኩል ዝናብ ሲሆን ጥላ እየያዙ የሚቀድሱ አድባራት ገዳማት አሉ። ዝናብ እንኳን ማቆም የማይችል ጣራ ያላቸው ማለት ነው። በክብር ግን በእግዚአብሔር ዘንድ ሁለቱም እኩል ናቸው። እዚያም ብትቆርቡ የፈረሰው ደብር ውስጥ፣ እዚህ በወርቅ የታነጸው ደብርም ውስጥ ብትቆርቡ ክብሩ አንድ ነው። ምክንያቱም ሁለቱም ላይ የተቀበላችሁት አንድ ክርስቶስ ስለሆነ ማለት ነው። አንድ ክርስቶስ። አሁን አንድ ነገር የምትይዙት ምንድን ነው? አብያተ ክርስቲያናት በሁለት ነገር ሊሰራው ይችላሉ። በርካሽ እና በጣም በወረደ ዋጋ ሊገዛ በሚችል እቃ ሊሰሩ ይችላሉ። በጣም በውድ ገንዘብ ደግሞ ሊታነጹ ይችላሉ። ምእመናንም እንዲሁ ሁለት አይነት ናቸው። በእግዚአብሔር መንግስት ውስጥ ያሉ በእግዚአብሔር መንግስት ውስጥ የሚያድሩ ቅዱሳንም ሁለት አይነት ናቸው። የአማረ ልብስ ጌጠኛውን ልብስ የሚለብሱና ምናምንቴ የተናቀ ዓለም አይታ ጥላቸው የምትሄድ ምእመናን ደግሞ አሉ። እውነት ለመናገር አንዳንድ ጎብኚዎች ሊረግጡት የሚጸየፉት ቤተ መቅደስ አለ። እኛ ቤተ መቅደስ ውስጥ እንደ አልፈውት እንዳይሄዱ ታሪክ አለው። ፎቶ ይነሱበታል ቢያንስ ባይጸድቁበት።
እንዳይ ገቡ ለጫማቸው ለእግራቸው አይመችም ብዙ ቦታ ላይ ማለት እንኳን ሌላው ቀርቶ እንደነላሌ በላ ያሉት ሌሎችም ትልልቅ የሚባሉት እንኳን ብዙ ዶላር መንግስት የሚያፍስባቸው ቤተክርስቲያኒቱ እንኳን ጠብታ ያክል ነው የምትቀምስ አገር መንግስት ሌላው ብዙ ዶላር የሚያገኝባቸው እነዚህ ቦታዎች ለመርገጥ ለይሄ ከሰለጠነው ዓለም ለሚመጣ ሰው ነው ማለት በውጫዊ አይኑ ለሚያይዘው ለመርገጥ የሚያሳፍሩ ቦታዎችን ታገኛለህ በውጫዊ አይኑ ለሚያይዘው በውስጠኛው አይኑ ለሚያይዘው ግን እነዚህ የእግዚአብሔር ጸጋ የተነጠፈባቸው ቦታዎች ናቸው እኛ ሳናፍር ሳንፈራ ልብሳችን ያድፋል ክብራችን ይወርዳል ሳን እምንቀመጥባቸው እኮ ያለ ወንበር በውስጠኛው አይናችን ስለምናይ ይህ ማለት በሃይማኖት ስለምናይ ነው እንጂ በስጋ ለሚያይዘው ለመቀመጥ ለመርገጥ በጣም የሚያስቸግሩ ቦታዎችን ታገኛላችሁ እዚህ ተነሳ አብያተ ክርስቲያናት ሁለቱም ሆነው ልታገኛቸው እንደምትችሉ ማሰብ ነው ምእመናንም እንዲሁ ሁለት አይነት እንደሆኑ ማሰብልካ በተጨማሪ እንግዲህ ቤተ መቅደስ ወይም ደግሞ ቤተ ክርስቲያን ሶስት ክፍል ያለው ቤተ ክርስቲያን ነው የምንሰራ ለምንድን ነው ሶስት አይነት ወይም ደግሞ ሶስት ክፍል ያለው ቤተ ክርስቲያን የምንሰራው ሶስት ክፍል ያለው ቤተ ክርስቲያን ቅኔ ማህሌት ቅድስትና መቅደስ ተብሎ ነው የሚጠራው ከውጭ ስንጀምር ቅኔ ማህሌት ቅድስትና መቅደስ ተብሎ ይጠራል ቅኔ ማህሌት የሚባለው ሊቃውንቱ መዝሙር ወረብ የሚያቀርቡበት ነው ለምስጋና ሌሊትና ቀን ሳያርፉ የሚያገለግሉበት የሚያመሰግኑበት እሱ ቅኔ ማህሌት ይባላል ውስጠኛው ወይም ሁለተኛው ክፍል ደግሞ ምእመናን ስጋውን ደግሞ እንዲቀበሉበት የተዘጋጀው ክፍል ነው ሶስተኛው ቤተ መቅደስ የሚባለው ስልጣነ ክህነት ያላቸው በተለይ በቤተ ክርስቲያን ውስጥ ዘጠኝ ማዕረጋት ነው ያሉት ከነዚያ መካከል እስከ አምስተኛው ማዕረግ ድረስ ያሉ ማለትም እስከ ዲቁና ከዲቁና ማዕረግ ጀምሮ እስከ ሊቀ ጵጵስና ድረስ ያሉ ማዕረጋት ውስጥ ያሉ የቤተ ክርስቲያን አገልጋዮች ገብተው አገልግሎት የሚሰጡባቸውና ስጋውን ደሙን የሚቀበሉባቸው ቦታዎች ናቸው እነዚህ ይሄ ቤተ መቅደስ ተብሎ የሚጠራው ክፍል ማለት ነው በቤተ መቅደሱ ታቦትና ለስጋው ለደሙ የሚሆኑ ንዋያተ ቅድሳት ይገኙበታል በዚያ ክፍል ለጸሎት ካልሆነ በስተቀር ማንም ገብቶ እንዳይቀመጥና ሌላ ስራ እንዳይሰራ ተከልክሏል በዚያ ቦታ ላይ ማለት ነው ወይባመን ይህ ዘይመለ ለጸሎት ባይቴታ ነው በእርግጥ በቤተ ክርስቲያን ውስጥ ሁሉም ሰው ለጸሎት ካልሆነ ለሌላ እንዳይገባ ተከልክሏል ሁሉም ሰው ማለት ይሄ ማለት እናንተን ምእመናንንና ቤተ ክርስቲያኒቱንም የሚያገለግሉ ካህናትን ሁሉ የሚመለከተው ቤተ ክርስቲያኒቱም ራሷ ሌላ አገልግሎት ውስጥ ላይ አትሰጥ ከጸሎትና ከአምልኮ ስርዓት በስተቀር ማለት ነው ምክንያቱም ይሄ የመንግስተ ሰማያት የዓለም መላእክት ምሳሌ ስለሆነ እዚህ ውስጥ ሌላ ምንም ነገር እንዳይደረግ የተከለከለው ከዚህ ነው ከአንደበታችን ጀምሮ ማለት ነው ውልፍት ብሎ አንዳች ሌላ ነገር እንዳይነገር ታዟል እንዲህ ተብሎ ነው የታዘዘው በፍትህ መንፈሳዊ አንቀጽ 12 ላይ ስትመለከቱ ወይይትናገር መንሁ ግሙራ ዘይን በለጸሎት ነው ማንንም ማን ከጸሎት በስተቀር ውስተ ቤተ እግዚአብሔር በእግዚአብሔር ቤት ውስጥ ማንንም ማን ከጸሎት በስተቀር ምንም ነገር አይናገር ተብሎ ተጽፏል ምንም ነገር አይናገር ከምን በስተቀር ከጸሎት በስተቀር ጸሎት መናገር ይቻላል አሰምጦ መጮ በዜማ ወይም በንባብ ይቻላል እንዲሁ በለሆሳስም ደግሞ መናገር መጮ ይቻላል ለምን የሚሰማን አምላክ በህሊና የታሰበውን ሳይቀር የሚሰማ አምላክ ስለሆነ በለወሳስም ብንናገር ጮኸንም ብንናገር በሱ ዘንድ እኩል ስለሆነ ማለት ነው በሱ ዘንድ አንድ ስለሆነ ነገር ግን አሰምተንም ሳናሰማም ብንናገር ጸሎትና ምስጋና ከሆነ አልተከለከለም ሌላውን ግን ተከልክለናል ለምን ከተባለ ስንት ክፍል ናቸው ብያቸዋሉ ሶስት ክፍል የሶስቱ ዓለማተ መላእክት ምሳሌ ስለሆነ ስንት ክፍል ናቸው የመላእክት ዓለሞች ደግሞ ስንት ክፍል ናቸው? ሶስት ክፍል ናቸው። ኢዮር ራማ ኤረር ይባላል። ወይም ኤረር ራማ ኢዮር ይባላል። ኢዮር ራማ ኤረር የሚባሉ ሶስት ዓለማት አሏቸው መላእክት። በእነዚህ ሶስት ዓለማት አምሳል ቤተክርስቲያን የተሰራችው ማለት ነው። በእነዚህ ሶስት ዓለማት አምሳል ነው የተሰራችው። ከዚህ አንፃር ማንንም ቢሆን በቤተ ክርስቲያን ውስጥ እንዳይናገር ሌላ ነገር የተከለከለው ቤተ ክርስቲያን የነማንን ዓለም ስለምትመስል ነው የነማንን ዓለም የመላእክትን ዓለም ስለምትመስል
በሰማይ ውስጥ ወይም ደግሞ በመላእክት ከተማ ውስጥ ያሉ ስራዎች ምስጋና ናቸው። በመላእክት ዓለም ውስጥ ቦዘ ያጽህሱ ወቦዘ የብቡል መላእክት ያሸበሽቡ የሚያመሰግኑበት ጊዜ አለ። በከበሮ በጸናጽል የሚያመሰግኑበት የሚዘምሩበትም ጊዜ አለ። ያጨበጨቡም የሚያመሰግኑበት ጊዜ አለ። መላእክት አክሊል ደፍተው በዙፋኑ ፊት ወድቀው ሲያገለግሉ የሚታዩበትም ጊዜ ደግሞ አለ። ወደ ቤተ ክርስቲያን እንምጣ። ይሄ በመላእክት ዓለም ውስጥ ነው። ቅዱስ ያሬድ በዘመረው ዝማሬ ውስጥ ይሄንን ንባብ ታገኙታላችሁ። ቦዘ ያጽህሱ ወቦዘ የብቡ የሚል ንባብ ታገኛላችሁ። የልል የሚሉም አሉ፣ የሚያሸበሽቡም አሉ፣ የሚያጨበጭቡም አሉ፣ የሚዘምሩም አሉ፣ አክሊላቸውን አውርደው የሚሰግዱም አሉ። ቅዱስ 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 የሚሉ አሉ ተብሎ ነው የተጻፈው። ሊቁ ቅዱስ ያሬድ ይሄን ይላል። ሐዋርያው ቅዱስ ዮሐንስም በራእዩ ይሄንን ይላል። የዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ እንደተጻፈው አክሊላቸውን አውርደው የሚዘምሩበት ጊዜ አባ ጊዮርጊስ የጋስጫው ደግሞ እንዲህ ይላል። አክሊላቲሆሙ ያወርዱ ቅድመ መንበሩ እንዘ ይሰግዱ ይርዱ ይላል። ከመንበሩ ፊት እየሰገዱ ምን ይላል? አክሊላቸውን ያወርዳሉ። በፊቱ ላይ አክሊላቸውን እያወረዱ እያስቀመጡ ምን ይላል? ክብር ለአንተ ነው እንጂ ለእኛ ምናችን ነው? ጌጥና ሽልማታችን አንተ ነህ፣ ክብራችንም አንተ ነህ፣ አክሊላችን አንተ ነህ፣ አክሊል ለእኛ ምናችን ነው እያሉ አክሊላቸውን እያወረዱ በዙፋኑ ፊት ያስቀምጣሉ ይላቸዋል። ሊቁ የጋስጫው ኮከብ አባ ጊዮርጊስ ማለት ነው። በሰዓታት ድርሰቱ ነው እንዲህ የሚለው። ስለዚህ በዓለም መላእክት ይሄ ካለ ወደ ቤተ ክርስቲያን በእውነት እግዚአብሔር ቤተሰቦች ልብ እንድትሉ የሚያስፈልገው ያላችሁባት ቤተ ክርስቲያን በሰማያዊ ስርዓት የተሰራች መሆኗን ልብ ልትሉ ይገባችኋል። ያላችሁባት ቤተ መቅደስ የሰማዩን እንጂ የምድሩን ስርዓት የምትከተል እንዳልሆነች ልብ ልትሉ ይገባችኋል። ያላችሁባት ቤተ ክርስቲያን የምታምኑባት ስርዓት አምልኮ የምትፈጽሙባት ቤተ ክርስቲያን ወይም እናንተ አባል የሆናችሁባት ቤተ ክርስቲያን ከክርስቶስ ጎን የተወለዳችሁባት ቤተ ክርስቲያን ሰማያዊነት እንጂ ምድራዊነት የማያጠቃት ያልተጠናወታት በሰማያዊ ስርዓት የምትመራ ቤተ መቅደስ እንዳለቻችሁ ልታስቡ ይገባችኋል። ትቆሩባታላችሁ፣ ስታውቋት ማለት ነው። ትቆሩባታላችሁ። ለዚህ ነው በምድር ባለችው በእኛ ቤተ መቅደስም ውስጥ አክሊል የደፉ ካህናት ሲያገለግሉ አይታችሁ ታውቃላችሁ? አታውቁ? ታውቃላችሁ? አታውቁ? ዳሴ ሲቀደስ ካህናት በራሳቸው ምን ያደርጋሉ? ተናገሯ። ምን ያደርጋሉ? በትከሻቸው ደግሞ ምን ይለብሳሉ? ካባ ይለብሳሉ። አንዳንድ ጊዜ የወርቅ ካባ አጥልቀው ሲመላለሱ ታገኟቸዋላችሁ። የወርቅ መስቀልም ሲይዙ ታያቸዋላችሁ። አንዳንድ ጊዜ በአገልግሎቱ መካከል አክሊላቸውን አውርደው ሲዘምሩ ሲያገለግሉ ታያቸዋላችሁ። ሌላ ጊዜ ደግሞ አክሊላቸውን አርገው ታገኟቸዋላችሁ። በእርግጥ ዛሬ ዛሬ በተግባር አይታይም እንጂ በቅዳሴና በኪዳን ጊዜ አክሊላቸውን እንዲያወርዱ የታዘዙበት ጊዜ አለ። ካህናት ኪዳን ሲደረስ ካህናት መጠምጠሚያቸውንና አክሊላቸውን እንዲያወርዱ ታዘዋል። ቅዱስ ሲባል ማለት ለምን? ማንን አብነት አድርገው? ሱራፌልን፣ ኪሩቤልን አብነት አድርገው፣ መላእክትን ምሳሌ አድርገው። ዮሐንስ በራእይ ያያቸው መላእክት ቅድም በነገርኳችሁ ምዕራፍና ቁጥር ላይ ስትመለከቱት መላእክቱ አክሊላቸውን እያወረዱ ቅዱስ ሲሉ አይቷቸዋል። አክሊላቸውን እያወረዱ ያያቸው። በእኛም ቤተ መቅደስ ውስጥ ቅዱስ ሲባል ሊቀ ጳጳሱ ባሉበት ከሆነ ሊቀ ጳጳሱ ቅዱስ ብለው ሲያመሰግኑ ካህናቱ ምን ያደርጋሉ? አክሊላቸውን ያወርዳሉ፣ መጠምጠሚያቸውንም ያወልቃሉ። ለምን? ክብራችን አንተ ነህ ማለት አክሊለ ሰማይት ሰያሜ ካህናት የምትባል አንተ ነህ ማለታቸው ነው። ለእኛ ከአንተ በቀር አክሊል የለንም፣ ለእኛ ከአንተ ሌላ ክብር የለንም ማለታቸው ነው። ያንን ማውረዳቸው አሁን እየቀረ መጥቷል። በጥንት ግን በእኛም የልጅነት ዘመን ሩቅ አይደለም፣ በጥንት ዘመን ስላችሁ አሁን በእኛ የልጅነት ጊዜም ይደረግ ነበር። ካህናቱ ሊቃውንቱ ይህን ያደርጉት ነበረ። አክሊላቸውን አውርደው ቅዱስ ይላል። ከመነኮሳት በስተቀር ማለት ነው። የመነኮሳት አክሊለ ሦክ ስለሆነ አይወልቅም። ሌሊትም ቀንም እንዲያወልቁ አልታዘዘላቸውም፣ አልተፈቀደላቸውም። ካህናት አንዱ ተጋድሏቸውም ሁልጊዜ ቆብ ተሸክሞ መኖር የመነኮሳት ለምን?
ጌታ አክሊለ ሶኩን ከለበሰው ካደረጉለት በኋላ አላወለቁለት ክርስቶስን መስለው መከራ ተቀበለው በአለም ላይ ሊያልፉ ወስነው መከራ ለመቀበል ራሳቸውን ለመከራ አዘጋጅተው የገቡናቸው መነኮሳት ስለዚህ በውስጥ ቅናት የሚባላል የሚታሰሩበት መግነዝ ነው የሞተ ሰው መግነዝን ፍቱልኝ ይላ አሳረፉኝ ይላ ይላልን አይልም ስለዚህ መነኮሳት ያንን ቅናት ሁልጊዜ ታጥቀውት ይኖራሉ ታስረው ይኖራሉ ቆባቸውንም ልክ እንደዛ ለብሰውት ነው የሚኖሩት ካህናት የሆኑ እንደሆነ ግን አክሊላቸውን ያወርዳሉ እግረ መንገዱን ካህናትም ካሉ ቢሰሙኝ ደስ ይለኛል ካህናት አሁን ወንጌልም ሲነበብ በቅዳሴ ጊዜ አሁን ወንጌል ሲነበብ አክሊላቸውን አወርደው ነው ሊሰሙ የሚገባቸው ለምን ስለ ክብረ ወንጌል ስለ ክብረ ወንጌል ነው የነሱ ክብር በሰማይ በእግዚአብሔር ራሱ አክሊለ ክብር የሚያቀዳጃቸው እሱ ነውና ክብር ለአንተ ነው ማለታቸው ያንን ሲያወልቁ ማለት ነው ና በእኛም ቤተ መቅደስ ውስጥ ይሄ ሲደረግ ታገኙታላችሁ ልብሰ ተክህኖ ለብሰው የሚያገለግሉ ካህናት የሚያገለግሉ አገልጋዮች በቤተ ክርስቲያናችን ውስጥ ታገኛላችሁ ማለት በቤተ ክርስቲያናችን ውስጥ ታገኛላችሁ ይሄ ከመላእክት ዓለም የተወረሰ ስርዓት ስለሆነ ራሱ ቤተ መቅደሱ ስንት ክፍል ነው ብለና ሶስት ክፍል በስንት ዓለማት በሶስቱ የመላእክት ከተሞች በኢዮር በራማ በኤረር ሶስቱም የመላእክት ከተሞች የሚገርመው በሶስቱም ዓለማት ዘጠኝ ማርጋት ወይም ዘጠኝ ከተሞች አላቸው መላእክት ስንት ከተሞች ሶስቱ ዓለማት ዘጠኝ ከተማ አለ ያንዳንዳቸው ከተሞች ላይ ሶስት ሶስት ከተማ አለ ያንዳንዳቸው ዓለማት ላይ በኢዮር ሶስት በራማም ሶስት በኤረርም ሶስት በድምሩ ዘጠኝ ቤተክርስቲያንም ዘጠኝ ማርጋት ነው ያሏት ዘጠኝ ማርጋት አሏት ከአጻዌ ሆህት ከሚባለው ከትንሹ ማርግ ጀምሮ እስከ ጵጵስና ድረስ ማለት እስከ ሊቀ ጵጵስና ድረስ ያሉት ማርጋት ሲጠኑ ዘጠኝ ናቸው እሱን ስም ይባላል እዛ ላይ ስንደርስ ያንዳንዱ ማርጋትና ምን ምን አገልግሎት እንዳላቸው ምናያቸው ይሆናል አጠቃላይ ግን ስንት ማርጋት አሉ ዘጠኝ ተመልከቱት እንዳለመ መላእክት ሶስት ክፍል ያለው ቤተ መቅደስ አለ እንደ ዓለመ መላእክት እንዱ ዘጠኝ ከተሞች ስለሆነ ያሏቸው ወይም ዘጠኝ ማዕረጋት ነው በእያንዳንዱ ከተማ አንዳንድ ባለማዕረግ መላእክት አለ ወይም አንዳንድ ሹም አለ አንዳንድ አለቃ አለ ያለቃ አለቃም ይባል ማለት እነዚያ ዘጠኝ ናቸው 10 ነበሩ ስንት 10ኛው ማን ነበር የወደቀው ዲያብሎስ እነዚህ ዘጠኝ አለቆች ወይም ዘጠኝ ተሿሚዎች ባለማተ መላእክት ውስጥ አሉ ዘጠኝ ማዕረጋት አሉ ማለት ነው በሌላ አባባል በቤተ ክርስቲያንም ዘጠኝ ማዕረጋት አይጣቁባት ይኖርዋታል ማለት ስለዚህ ምን ጊዜም ቤተ ክርስቲያን ማንን ትመስላለች የማንን ዓለም ትመስላለች የመላእክትን ዓለም ትመስላለች ወገኖች ወደ ቤተ ክርስቲያን ስትገቡ ወደ ዓለመ መላእክት ወደ ሰማያዊው ከተማ እየገባችሁ እንደሆነ አስባችሁ ታውቃላችሁ ገብታችሁ የቆማችሁበት ስፍራ መላእክት ከሚቆሙበት ስፍራ እንደሆነች አስባችሁ ታውቃላችሁ? እቺ ቤተክርስቲያን በመላእክት ከተሞች ምሳሌ ሆና እንደተሰራችስ ምን ያክልስ ብላችሁ ያውቃል? ነው ቤተክርስቲያኑ ስትገቡ ሰማይ እንደገባ ሰው ደስ ብላችሁ ያውቃል ሆነ? ደስ ብላችሁ ያውቃል? አገልጋዮችስ በመላእክት ተልእኮ አምሳል የሚላላቋችሁ የሚያገለግሏችሁ እንደሆነ አስባችሁ ታውቃላችሁ? አገልጋዮች ብር ብር ሲሉ በዚያም በዚያም ሲሯሯጡ ስትመለከቷቸው እንደ መላእክት ቆም ሲያሸበሽቡ ስታዩአቸው ቀድሞ እኮ ቅዱስ ያሬድ ያለውን ነግሬያቸዋለሁ በሰማይ የመላእክትን ዓለም እየተመለከተ እየጎበኘ ሳለ ቅዱስ ያሬድ እልል የሚሉ መላእክትን ሰምቷል የሚያሸበሽቡ መላእክትን አይቷል የሚያጨበጭቡ መላእክትንም ተመልክቷል ባጭሩ በሶስቱ ዓለማት ውስጥ የትኛው የትኛው መልአክ ወይም ደግሞ የትኞቹ የመላእክት ማህበራት የትኛው ከተማ ላይ እንደሚኖሩ አጥራ አድርጌ ልንገራችሁ ዮራማ ኤረር የሚባሉ ሶስት ዓለማት አሉ በእነዚህ ውስጥ ዘጠኝ ከተሞች አሉ በዘጠኙ ከተሞች ውስጥ ከሚኖሩት መካከል በኤረር ኤረር ማለት ከዚህ ወደ ላይ ስንቆጥር ምናገኘው የመጀመሪያው ነው በኤረር ሶስት ከተሞች አሉ ወይም ደግሞ ሶስት ነገዶች ይኖራሉ ከነዚህ መካከል መላእክት መኳንንት ሊቃናት የሚባሉት ናቸው በኤረር የሚገኙ መላእክት መኳንንት ሊቃናት ይባላሉ ሶስት ናቸው የሚኖሩት ማለት ነው በራማ ደግሞ እንዲሁ ሶስት ይኖራሉ በሶስት ከተሞች ማለት ነው
سلطانات منابرت أربعة ميبالو ناتشو براما مينورت سلطانات منابرت أربعة ميبالوت براما ينورالو بيجور هايلات كروفيل سرافيل ميبالو ناتشو مينورت بيجور هايلات كروفيل سرافيل يميبالوت ينورالو مالانو كان نزيمة كاكل مان لمان مرقف أمسال ليوني تلال ميلونن عندو لمايت الموكرالن ያው ምናልባት በማስተዋሻችሁ ላይ እንኳን ባትይዙት ዩቲዩብ ላይ ስለሚለቀው የሰነት ትምህርት ቤቱ አድራሻ ላይ ደብታችሁ አውረዳችሁ መረጃውን ማየት ስለምትችሉ ብዬ ነው እነዚህ በቤተክርስቲያን የእያንዳንዱ ማርግ ላይ ምሳሌ ተሰጥቷቸዋል በቤተክርስቲያን አናጉንስቲሳውያን የዲያቆን ምንድነው አናጉንስቲስ ዲያቆን ንፍቀ ዲያቆን የሚባሉ ማርጋት አሉ ከነዚያ መካከል እንግዲህ ከመጀመሪያው ኤረር ከሚባለው ሰማይ ላይ መላእክት መኳንንት እና ሊቃናት ይኖራሉ ብያችሁ ነበር መላእክት የመዘምራን ምሳሌዎች ናቸው መኳንንት ደግሞ የአናጉንስቲስ ምሳሌዎች ናቸው ሊቃናት የንፍቀዲያቆን ምሳሌዎች ናቸው ማለት ይህም ማለት በኤረር የሚኖሩ መላእክት መኳንንት ሊቃናት በሶስቱ የቤተክርስቲያን ማርጋት በመዘምራን በአናጉንስቲስ በንፍቀዲያቆን ተመሰሉ ማለት ነው በራማ ያሉት ደግሞ ስልጣናት የዲያቆናት መናብርት የቀሳውስት አርባ የቆሞሳት ምሳሌዎች ሆኖ እናገኛቸዋለን ማለት ነው ከዛውጭ ያሉት ደግሞ እነዚህ በሶስቱ ሶስተኛው ምንድነው ያልኳችሁ ኤረር ራማ ኢዮር አይደለ በሶስቱ በሶስተኛው በኢዮር ደግሞ ኃይላት ኪሩቤልና ሱራፌል አይደለ ያሉት ኃይላት በቆሞሳት ይመሰላሉ ኪሩቤል በኤጲስቆጶሳት ይመሰላሉ ሱራፌል ደግሞ በሊቃነ ጳጳሳት ይመሰላሉ ማለት ነው እነዚህ ሶስቱ ዘጠኙንም ማርጋት የቤተክርስቲያን ማርጋት በእንደዚህ አይነት ሁኔታ ይወክላሉ የሚገርማችሁ ነገር ሶስቱም ማለማት ላይ የሚኖሩ መላእክት በዘጠኙ ከተሞች ይኖራሉ ምንላቸው መላእክት አንዱ መልአክ ከተሰጠው ከማርጉ አልፎ አገልግሎት አይሰጥም ይሄ ማለት በኤረር የሚኖሩ መላእክት በኢዮር በራማ ገብተው አገልግሎት አይሰጡ በዚያው በከተማቸው በተወሰነላቸው በማዕረጋቸው በተፈቀደላቸው ነው ያገለግሉት በቤተ ክርስቲያንም ያሉ ማዕረጋት እንዲሁ ናቸው አንዱ ባለማዕረግ ከተፈቀደለት ወደ ላይ መውጣት አይችልም የመላእክትም ላይኞቹ ወደ ታች ወርደው ማገልገል ይችላሉ ይሄ ማለት ከሶስተኛው ከኢዮር ያሉ መላእክት ወደ ኤረር ወርደው ሊያገለግሉ ይችላሉ ከኤረር ያሉት ወይም ከታችኛው ያሉት ግን ወደ ላይ ወጥተው ማገልገል አይችሉም ከተፈቀደላቸው ውጭ ማለት ነው በዚህ ምክንያት የኛም ቤተክርስቲያን ማዕረጋትን ስትመለከቷቸው ሊቃነ ጳጳሳት ወደ ታች ወርደው የካህኑን ወይም የቄሱን ስራ ሊሰሩ ይችላሉ ቄሱ ግን ወደ ላይ ወጥቶ የጳጳሱን ማድረግ አይችልም ምክንያቱም መላእክትን መስላ የተሰራች ባለማዕረግ ቤተክርስቲያን ስለሆነች ይሄም ይደረጋል ስለዚህ እንዳለመ መላእክት ያለ ስራ የተሰራላት ቤተ መቅደስ መሆኗን እንድትገነዘቡት ለማለት ነው ከዛውጭ እንግዲህ ቤተክርስቲያን እጅግ የበራች እንድትሆን ታዟል በተለይ በቅዳሴ ጊዜ እና መልእክታት በሚነበቡባቸው ጊዜያት ጨለማ እንዳይታይባት ታዟል ለምን ከተባለ በአትናቴዎስ የቀኖና መጽሐፍ ላይ ምን ተብሎ ነው የተሰራው ቤተክርስቲያንን በሰማያት ይመስላታል የቤተክርስቲያንን መብራቶች ደግሞ በከዋክብት ይመስላቸዋል በሰማይ ጨለማ የለበትም በሰማይ ጨለማ የለበትም በርግጥ ሰማዩ ጠቆር ብሎ ይታያል በርግጥ ለጊዜው ለኛ አይን እንዲስማማ ነው ለፍጡራን አይን የሚስማማው ነው የተሰራው ጅግም ሳይጠቆር ጅግም ደግሞ ሳይነጣ ነው የተሰራው ሰማይ ለኛ ለፍጡራን ላይናችን ማረፊያ ሆኖ የተሰራ ስለሆነ ማለት ነው ቤተክርስቲያንም መከራ ያለባት ናት ወይም በመከራ የምትኖር ናት በውስጥ ደግሞ የበራች እንድትሆን ታዟል ለምን በመንፈስ ቅዱስ የምትደሰት ስለሆነ በመንፈስ ቅዱስ ደስታ የምትደሰት የበራች ስለሆነች ነው በሐዋርያትም ስብከት እጅግ የበራች ስለሆነች ምእመናንም በዚያው ልክ በሐዋርያት ስብከት በጌታችን ወንጌል ትምህርት የጸኑና ከኃጢአት ከሰይጣን ከዲያብሎስ የራቁ ሊሆኑ ስለሚገባቸው ያንን ልታሳይ የሚገባት ስለሆነ ነው እጅግ የበራች እንድትሆን መታዘዙ ከዚህ የተነሳ ነው እንግዲህ ሰዓታችንም እየሄደ እና እያለቀ ስለሆነ ዛሬ መጨረስ ስላለብኝ አንድ ነገር ልጨምርላችሁና ሰዓት ካለኝ ሌላ ነገር ለመጨመር ሞክራለሁ አይማዶቹ ቤተክርስቲያን ምሰሶዎች እንዲኖሩ አታዟል
ቤተክርስቲያን ምሰሶዎች እንዲኖራት ታዟል የውስጥና የውጭ ምሰሶዎች ተብለው ይከፈላሉ በሁለት ምሰሶዎች የውስጥ ምሰሶዎች በሐዋርያት ነው የሚመሰሉት የውጭ ምሰሶዎች ደግሞ በነቢያት ይመሰላሉ ማለት ነው ምሰሶዎቹ ቤተክርስቲያኒቱን ደግፈው የሚይዙ ናቸው ምሰሶዎቹ ቤተክርስቲያኒቱን ደግፈው የሚይዙ የሚያጸኑ ናቸው ቤተክርስቲያን የውስጥና የውጭ ምሰሶዎቿን በማንና በማን መሰልናቸው በሐዋርያትና በነቢያት ነው የመሰልናቸው ቤተክርስቲያን የተመሰረተችው ወይም ደግሞ የምእመናን ህይወት የተመሰረተው በነቢያትና በሐዋርያት ትምህርት እንደሆነ ነው የሚያሳየው ቤተክርስቲያን የተመሰረተችው ወይም ደግሞ የጸናችው በነቢያት ትንቢት በሐዋርያት ስብከት ነው ይህንንም መምህራችን ቅዱስ ጳውሎስ እንዲህ ይላል በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ አንተ ሙሴ ታነስኩም ወደ በመሰረተ ነቢያት ወሐዋርያት ነው ክርስቶስን እምነማይዘን ታድርጎ ወይም ደግሞ ጉልላት አድርጋ የማይዘን ድንጋይ አድርጋ በነቢያትና በሐዋርያት ትምህርት የጸናች ቤተክርስቲያን ናት የኛ ቤተክርስቲያን ነቢያት በትንቢት ያሳደጓት ሐዋርያት ደግሞ በስብከት ያነጻትና ያስጌጧት ያሳመሯት ቤተክርስቲያን ናት የኛ ቤተክርስቲያን ለዚህ ነው ምሰሶዎቿን በነቢያትና በሐዋርያት ምን መስለው ይህንን ህንፃ ደግፈው የያዙት የውስጥና የውጭ ምሰሶዎች ተባብረው እንደሆነ ሁሉ የምእመናንንም ህይወት ያጸኑት የሐዋርያት ትምህርታቸው ስብከታቸው የነቢያት ደግሞ ትንቢታቸው ነው ነቢያት የሌሉት የአዲስ ኪዳን ቤተክርስቲያን የለችም ሐዋርያት ያልመሰረቷትና ያላጸኗት ያልሰበኳት ያላጠመቋት ቤተክርስቲያንም የለችም አሐቲ ቅድስት ቤተክርስቲያን ጉባኤ እንተ ሐዋርያት እንላታለን የሐዋርያት ጉባኤ ብለን እንጠራታለን እንዲህም እንላት ነቢያት የሌሏትና የማያስፈልጓት ማለታችን አይደለም ነቢያት በገቡት ሱባኤ በቆጠሩት ሱባኤ በተናገሩት ትንቢት መሰረት ክርስቶስ ተወልዶ እቺ ቤተክርስቲያን ያጸናት የመሰረታት የነቢያት ደጅ ጽናት ነው ክርስቶስን ለመምጣት ያበቃው ሰው ለመሆን ያበቃው የሐዋርያት ስብከትም ነው እኛ ዘንድ ወንጌል እንዲደርስ ያደረገው የሐዋርያት ስብከት ነው እኛ ለመንግስተ ሰማያት እጮች ዝግጆች እንድንሆን ያደረገ ይህ ማለት የሐዋርያት ስብከት ከነቢያት ትንቢት የተለየ ግን አይደለም ነቢያት ከመምጣቱ በፊት ክርስቶስን ሰበኩ ሐዋርያትም ከመጣ በኋላ ክርስቶስን ሰበኩ ነቢያትም በትንቢት ሐዋርያትም በስብከት የገለጡት አንዱ ማንን ነው አንዱን ማንን ነው ክርስቶስን አንዱን ክርስቶስን ስለዚህ ሐዋርያት ወይም ደግሞ ነቢያት ለቤተ ክርስቲያን የሚሆነውን ህንፃውን ለህንፃው የሚሆነውን ግድግዳ ሰበሰቡ ሐዋርያት ደግሞ ገደገዱ ወይም ደግሞ አነጹ ማለት ነው እንደዚህ አድርጋችሁ ናችሁ ይህን ቤተ ክርስቲያን ህንፃውን እንዲሰራ አስቀድመው ለህንፃው የሚሆነውን ነገር እንጨቱን ድንጋዩን የሰበሰቡ አሉ በኋላው የተነሳ ትውልድ ደግሞ ያንን ተቀብሎ ይሰራል ማለት ነው ሚገርማችሁ ነገር የብሉይ ኪዳን ቤተ መቅደስ ሲታነጽ የቤተ መቅደሱን መስሪያ የሆነውን ዝግባውን ጽዱን የሰበሰበው ዳዊት በኋላ ግን ዘመን አጋጥሞት እጊዜው ደርሶ ቤተ መቅደሱን ያነጸና ይሰራ ደግሞ ሰሎሞን ነው ማለት ነው እንዲህ ነው ነቢያትም በትንቢት ቤተ ክርስቲያንን አዘጋጁ ምእመናንን ሰበሰቡ አጽናኑ ሐዋርያት አጠመቁና እቺን ቤተ ክርስቲያን የክርስቶስ አካል አደረጉ ማለት ነው ሁለቱም ግን ክርስቶስን የሚሰብኩ ነበሩ ነቢያት በትንቢት ሐዋርያት በስብከት ክርስቶስን አገለገሉ ሁሉም ክርስቶስን ያገለገሉ የሚመጣውን ክርስቶስን ነቢያት አገለገሉ የመጣውን የወረደውን የተወለደውን ክርስቶስን ደግሞ ሐዋርያት አገለገሉ ማለት ነው ሁለቱም ግን አንድ ለዚህ ነው ክርስቶስን እብነ ማእዘን እንለዋለን ወይም የማእዘን ራስ እንለዋለን ማእዘን የምንለው ነቢያትንና ሐዋርያትን የማእዘን ራስ የምንለው ደግሞ ክርስቶስን ነው ማለት ነው እኛ የተሰራን እኛ የጸናን እኛ የተጠመቅ ነው ያመን ነው የጸና ነው የተመሰረት ነው በነቢያት ትንቢት በሐዋርያት ስብከት ላይ በሁለቱም ነው ይቺ ቤተ ክርስቲያን የነቢያትም የሐዋርያትም ናት ለዚህም ነው ስትሳል ራሱ ቤተ ክርስቲያኗ ውስጥ ላይ ሲሳሉ ሐዋርያትም አሉ ነቢያትም አሉ ሐዋርያትም ነቢያትም ወንጌልም ሲጻፍ የነቢያትም የሐዋርያትም ስብከት ሐዋርያት ሲያስተምሩ የነቢያትን ስብከት እየሰበኩ ነው በመጀመሪያው ቀን ገና ቤተክርስቲያን ስብከት ስትጀምር የነቢያትን ቃል እየተቀሰች ነው ማስተማር ጀመረች
Kedus Petrus itu, emang jemari usah baik juga. Bawaan hamsa, yang orang Islam mereka kulit lain demi tuh melak kedut. Kulit tiennya biasa mas afan tak kesal, bas dia cikan mana? Kulit tiennya biasa. Andainya udah itu mazmur, kulit tiennya udah mau ye iyuhelun, ye tuh mas afan mana? Kulit tuh nem tak suas temuran. Lemon, biasa Kristian, nabiat, yang tenak gerulat, yang sebukulat, ada lagi. Hawariat, itu kat dunulat mana? Baalam kulu eserwati, cibeta Kristian. Askadumu nabiat yang segera jodoh. Yahulat tu nam maizan ke? Kita makar ko anda ada raga mana? Ya maizan orang? Yesus Kristus nama. Jadi innya malat nabiat nawariat ya senun ya masyarakatun nabiat ni tiada nak kerulah cuna cuna. In nanti itu in nanti nuru nabiat betul ni tajjo aitau itu nak kerulah. In nanti itu zari nanti Allah cuba ti cibeta Kristian. Hawariat isabukatna. Petros melikteis afilat, Aulos melikteis afilat. Icu beta Kristen. Matius Wangjelun isafilat, Yohanes isabukat. Icu beta Kristen. Yen nanti beta Kristen? Hawariatun yen biatun naf. Lazino, memerakkan kedus Paulus, Efesus melikteu merafulat. Kutrayale, hawariatun na benewiat, masyarakatlay, thannes acuhan milokazitan sana. Yemazanu meras dengai Kristos Yesusno. Bersum hingga hulu ia tak kata mana begitu dus betul nak des indihon yadgan, bermakna menbetul nak des dus betul nak des wadah mohon yadgan. Bersum dagmon nanti lagi akhir manusia le mohon bermakna fas abraju menatap mentalan, terserah lah. Ia betul ia hingga betul Kristian iman betul nak belajar tak menalah, iman betul. Allah cuma negam. Iman betul. Iman tahu tak lepas. Ikhzair tahu tak lepas. Ikhzair tahu tak lepas. Kedus Paulus melo, bersiaran sah. Enam tem, lekzair madara. Unacu, terserta cuan. Benda dia tidak bawa dia tidak terserta cuan. Emilo inyan, leman madara anak. Leman madara anak. Selesai. Ikhzair madara kau na enam tem, iman madara anak. Eh, dus betul macam kedas kau na, nanti menaik nanti betul macam kedas naik. Negeru, yang menaik nanti betul macam kedas. Kedus betul macam kedas naik cuma. Kedus betul macam kedas, lemah, benewiat na baharat tener, kulki sih matayat, rasa cuma masnat, inor bacaan mana. Manam rasun cuno, yang mikomo, kawarat, kenewiat, sukat kita nista. Manam santo, kata gadulu, inoro. Entah si mana no, makars gadame gademo. Yang ya kedamas itu sen berhal cilo inoro abba samuel baldba kan bersucikar inoro abba gabraman faskudus kamis mata amet belai mekarai itu abbalo kudus georgis bermengkurakur ya dekakau menasun totno kalat cun ya nebiat tenwit ya orang sukat asun to dagfo selayazau no yang kulu mekarai mesyet mencal ini tema kita sebonet tidak tara mesyet mencalau tidak insa mikan abba Mesyuarat yang dimiliki, ya ustadzna, ya uj, menalut, menolak, misal soca, misal sol setayu, ya nabiatin tanwid, ya wariatin sengkat, astagfirullah uj. Innam tanu daggfau ya azu, ya nabiatin mituj, ya wariat sengkat uj, alulaj. Bazza rasa cun litanasu, litasamu ikibatjuar. Jizi ustadzalak, anda negarli cemberna, ibakanya. In malak, beda Kristian, inda metayut kalai. Zilam basel, basel, bauhstam, bauhcum basel nas kita dalam, syakura wendagmu merga fidagmu nadar gila tanam. Zilam melkoh cum merga fsilam lelom. Di kanawi jasa, ya kata mada berpusuk zilam bissalem macam. Lemon, ya unda kata mahunus zilam bisseram mandan bunsa. Ahuni matlayan, inda ummi ziarim masgan bauhna tu matlayan. Matlayan lelal cok kita mukrasuk cum malu. Kesana mas tulung ada tanam. Saya awal ni adisual nafuk silauan dah tetap gitu betazan dah berapa taza ini lobi itu misal, berikut fashion silauan mulai gizi oke dah mandai tak kau cuma dah mandai tak kau atrah curah susu itu mula dia le na mula malah tu di tak kesian tu ya dulu nak kaf kaf ni baru nak istatu itu kaf kaf awam yang nak adisat ni saran di tak kesian tu ekarut saya wajib. Indah literary itu segaji cerik mimaslu malah tu. Bida Kristiano tu disar. Literary itu segaji cerik mimaslu malah tu. Bida Kristiano tu sisor.
ከፈፋቸው ያማረባቸው ናቸው መርገፍ ያላቸው ሻኩራ ያላቸው ናቸው እንዲያምርባቸው ያስጌጣቸዋል የመመናንም ህይወት በዚያው ልክ በንጽህና በቅድስና ያጌጠ እንዲሆን ታዟል በንጽህና በቅድስና ያጌጠ እንዲሆን ታዟል ይህም ማለት ምንድነው በቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ ስትመለከቱት በተለይ ለሴቶች የተሰጠ ምክር ነው ለእናንተም ጠጉሩን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ በምን የሆነ ሽልማት በውጭ የሆነ በውስጥ ግን ተፈቅዷል ማለት ነው በውጭ የሆነውን ከልክሏል በውስጥ ግን እንዲኖር ተፈቅዷል ማለት ነው ቤተ ክርስቲያን በነቢያት ጊዜ ደግሞ እንዲህ ብላለች በትንቢተ ኢሳይያስ ምዕራፍ 61 ቁጥር 10 ላይ ስትመለከቱ አክሊልን እንደለበሰ ሙሽራ ትላለች ምን እንደለበሰ አክሊል እንደለበሰ ሙሽራ በጌጥ ሽልማትም እንዳጌጠች ሙሽራ የማዳን ልብስ አልብሶኛልና ቤተክርስቲያናት እንደምትል በትንቢት የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል እንግዲህ ቤተክርስቲያን ማለት በትንቢት እንዲህ ብላ የምትደሰት ናት ወደፊት የሚሰጣት ልጅነት የሚሰጣት ጸጋ ትዝ እያላት ጌጧን ሽልማቷን እንዲህ በነቢያት ትናገራለች በሰሎሞን መሐሌ ውስጥ ደግሞ እንደምትመለከቷት ቤተክርስቲያን እጅግ ያማረች ናት እንደውም በተለይ ምዕራፍ 4 ቁጥር 12 ስትመለከቱት ቤተክርስቲያንን ሙሽራዋ ክርስቶስ ምን ይላታል ሁለንታኪ ሰናይት እንታብ ይላል በእኔ ዘንድ ሁለንተናሽ ምንድን ነው ውብ ነው ነውርም የለብሽም ይላል በሙሽራው ፊት ያጌጠች ናት ሚስት ለባሏ ያጌጠችና የተሸለመች ሁና ልትታይ እንዲገባት ቤተክርስቲያንም በክርስቶስ ፊት ምን ትላለች ያጌጠችና ያሸበረቀች ሁና ልትታይ እንዲገባት ታዟል ለዚህ ነው ህንፃውን እናንተም ከዚህ ህንፃ ተምራችሁ ህይወታችሁን ታስጌጡት ዘንድ ቤተክርስቲያን ሲሰራ ያማረበት የተከፈከፈ መርገፍ ያለው ያጌጠ በውስጥም ስትገቡ ደግሞ በስዕል የተንቆጠቆጠ በሐረግ ያጌጠ እንዲሆን ይደረጋል እንዲያውም በታላላቅ ገዳማት ስትሄዱ በጣና ገዳማት ስትሄዱ ዲማ ጊዮርጊስ እና ሌሎችም ትልልቅ ገዳማት ስትሄዱ ምሰሶች ውስጥ ላይ ስትገቡ ሐረግ ይሳብባቸዋል እንጨቱን ሳይቀር ማለት ነው ሐረግ ይስቡበታል ድንጋዩ ላሊበላ ስትሄዱ ደግሞ መስኮቱ ድንጋይ ይብርሃነ ክርስቶስ ስትሄዱ በሩ ድንጋይ ያንን ድንጋይ ግን ሐረግ ይስቡበታል እንዲያጌጥ ነው ቤተክርስቲያን በብዙ ጌጥ እንድታጌጥ ያደርጓታል ሰሪዎቿ ማለት ለምን ምዕመናን ህይወታቸው እንዲያማረን መሆን እንዳለበት የሚያሳስቡ አስተማሪዎች ናቸው እነዚህ ጌጣጌጦች ዝም ብለን እንዳይመስላቸው ያደርግናቸው እነዚህ ቤተክርስቲያኑ ላይ የምናረጋቸው ጌጣጌጦች አንተስ ህይወትህ እንዲያማረ ነው ያጌጠ ነው የተንቆጠቆጠ ነው የሚል ተግሳጽን የያዙ ናቸው የሚል አስተምህሮ ያላቸው ናቸው ምዕመናን በእውነት ቤተክርስቲያን አጌጣ ተሸልማ ስትመለከቷት የእናንተም ህይወት ማጌጥ መሸለም እንዳለበት አስቡና የኔ ጌጥና ሽልማት ወዴት ነው በሉ ግጥ ነው በውጭ ያጌጠና የተዋበ ሰው ታያላችሁ ሴቲቱን ወንዱ ሙሽራዋ የቻለውን ሁሉ የአቅሙን ሁሉ አድርጎ በጣቷ ላይ የወርቅ ቀለበት ከፍ ካለም የአልማዝና የእንቁ ፈርጥ ያደርግላታል በጆሮዎቿም ላይ እንዲሁ የወርቅ ሎቲ የወርቅ ማንጠልጠያ የወርቅ እንጥልጥል ያደርግላት በአንገቶቿም ላይ የወርቅ ሀብል የወርቅ ማርዳ ያደርግላትና ያስጌጣታል ቤተ ክርስቲያንንም ክርስቶስ ሙሽራው ናትና እንደ ሚስቱ ናትና እሱም ባሏ ነውና እንዲህ በጸጋ ያስጌጣታል ሀብተ ዝማሬ ይሰጣታል ሀብተ ቅዳሴ ይሰጣታል ሀብተ ንጽህና ይሰጣታል በተለያዩ መንገዶች እንድታጌጥ ያደርጋታል የቅዱሳን ነፍስ እንዲህ ናት አዲስ ለሙሽርነት የታጨች ሴት ውድ በሆነ ጌጣጌጥ እንድታጌጥ ምዕመናንም በክርስቶስ ዘንድ ውድ በሆነ በዋጋ በማይተመን በክርስቶስ ደም በተገዛ ንጽህናና ቅድስና
ያጀጡና የተሸለሙ ሊሆኑ እንዲገባቸው ታዝዟል። እግዚአብሔር ቤተሰቦች ሆይ እግዚአብሔር ጌጥና ሽልማት እንዲኖራችሁ በፊቱ ያጀጣችሁና የተሸለማችሁ እንድትሆኑ እንደሚፈልግ ታውቃላችሁ። እግዚአብሔር እናንተን ለተዋህዶ የሚያጭበትና ሙሽራ ሆኖ የናንተን ነፍስ ሊዋዳት ለሚስትነት ሊያጫትና በሰማያዊ መቅደስ ውስጥ በሰማያዊ ጫጉላ ውስጥ ለዘወትር ለዘላለም ሙሽራ ሆና እንድትኖር አዘጋጅቶ የሰማያዊውን ሙሽራ ሊወስዳት እንደሚመጣ ታውቃላችሁ። ስለዚህ ሁልጊዜም እንዳጀጠች ሙሽራ ሆናችሁ ለባሏ እንደተሸለመች ሙሽራ ሆናችሁ እንድትጠብቋት ታዛለች ቤተክርስቲያን። እንዲህ ተብሎ ተጽፏል በዮሐንስ ራእይ ምዕራፍ 21 ከቁጥር 1 ጀምሮ የተቀመጠውን ተመልከቱት። በሰማይ ያለችው ቤተ መቅደስ ስትታይ ዮሐንስ በራእይ እንዳያት አጊጣ ተሸልማ ከሰማይ ስትወርድ ዮሐንስ በራእይ ተመልክቷታል። መንፈስ ቅዱስ ያስጌጣት የምእመናን ሕይወትና ያቺ ሽልማትና ጌጥ የናንተ ጸጋ ናት። በእናንተ ላይ ያደረች የመንፈስ ቅዱስ ሀብት ጸጋ ናት ያቺ ጌጥና ሽልማት። ስለዚህም ቤተክርስቲያናችን በልዩ ልዩ ጌጣጌጥ ስንባት ቀለም ስንቀባት መርገፍ ሻኩራ ስናንጠለጥልባት የተመለከታችሁ እንደሆነ ይሄ ጌጥና ሽልማት ግድግዳውን እንጨቱን ለማስጌጥ ብቻ እንዳይመስላችሁ ወገኖች፣ እናንተም እንዲማጌጥ መሸለም ስለሚገባችሁ አጌጣችሁ ተሸልማችሁ በክርስቶስ ፊት ለክርስቶስ ማደሪያነት እንድትበቁ እንድትመጡ ለማዘጋጀት ለማስተማር ተብሎ ተዘጋጅቶ የተቀመጠ ነው። አጌጣችሁ ተሸልማችሁ ክርስቶስን ለመዋሃድ ለክርስቶስ ማደሪያነት ልትመጡ ይገባችኋል። ይህም ቤተክርስቲያን ባያችሁት ጊዜ ራሳችሁን አስቡ። ይሄ ማለት በእናንተ አራያና ምሳል የተሰራ ቤተ መቅደስ ነው። እናንተ ደግሞ በእግዚአብሔር አራያና ምሳል የተፈጠራችሁ ቤተ መቅደሶች ናችሁ። እናንተ የምትንቀሳቀሱ የእግዚአብሔር ማደሪያዎች የእግዚአብሔር ቤተ መቅደሶች ናችሁ። ይሄ ደግሞ የማይንቀሳቀስ የእግዚአብሔር ቤተ መቅደስ ነው። ይሄ ቤተ መቅደስ እናንተን ከክርስቶስ ጋር ለማገናኘት ለማዋሃድ የተዘጋጀ ስፍራ ነው። እናንተ ደግሞ ሁልጊዜ ክርስቶስ አድሮባችሁ የሚኖር ማደሪያዎች ናችሁ። ይህም ቤተ መቅደስ እንሳለመዋለን አይደል? ውዝቅ ብለን እንስመዋለን። ምእመናን የእናንተንም ሰውነት የቅዱሳንን ሰውነት መላእክት እንደሚዳስሱት መላእክት እንደሚስሙት ታውቃላችሁ። በመጨረሻውም ቀን የቅዱሳንን ነፍስ ክርስቶስ በቅፉ አድርጎ እንደሚስማት ታውቃላችሁ። እኛ ይህንን ጻፍ ምን ስመው ያለ ምክንያት እንዳይመስላችሁ ወድቀንን ስመዋለን። በእርግጥ ለጊዜው የእግዚአብሔር ጸጋ የተነጠፈበት መላእክትን መስለው ሊቃውንቱ ቃለ እግዚአብሔር ያነሱበት ያገለገሉበት ስፍራ ስለሆነ ስጋው ደግሞ የሚፈተትበት ስፍራ ስለሆነ ወድቀን ሳለሞ ዘንድ ይገባናል። ስለ ክብሩ ፍጻሜው ግን የቅዱሳንም ነፍስ ልክ እንደዚሁ ናት። መላእክት ይስሟታል። ዮሐንስ አጽር የሚባለውን ጻድቅ ታውቃላችሁ። በዜና አበው እንደተጻፈው ዮሐንስ አጽር ከዕለታት አንድ ቀን ከበሩ ላይ ከበዓቱ ደጃፍ ላይ ውጭ እንዳለ እንቅልፍ ይዞት ሄደ ይላል። አንቀላፍቶ ነበር። አንድ ባህታዊ ከጎን መጣና ዮሐንስ አጽርም በዓቱ ላይ ተኝቶ አየው። በላዩ ላይ ግን መላእክት ክንፎቻቸውን ጋርደው አንዱ መልአክ አንዱም መልአክ ምን ይለው ነበር? እባክህ አንድ ጊዜ ፍቀድልኝና እኔም በክንፌን ላሳርፍበት ይለው ነበር ይላል። ከንጽህናው ከቅድስናው የተነሳ ማለት እንዲህ ናቸው ቅዱሳን ለመላእክት። መላእክት ሊዳስሷቸው የሚናፍቋቸው ናቸው ቅዱሳን። እናንተ መጥታችሁ ቤተክርስቲያኑን እንዲህ የምትዳስሱት ለምን ይመስላችኋል? ምሳሌነት እኮ አለ። የምትስሙት ለምን ይመስላል? የእናንተንም ነፍስ አንድ ቀን ክርስቶስ በቅፉ አድርጎ ይስማታል፣ በደረቱ ያስጠጋታል። እናንተ የቤተክርስቲያን ምሰሶውን ስትጠጉት ደዌያችሁ ይለቃችሁ የለምን? ትደሰቱበት የለምን? የእናንተንም ነፍስ ክርስቶስ እንዲህ በደረቱ አስጠግቶ ያቅፋታል አንድ ቀን የመጨረሻው ቀን ላይ። ስለዚህ ይህ ቤተ ክርስቲያን እናንተን ይመስላል። እናንተም ይህን ቤተ ክርስቲያን ትመስላላችሁ። እናንተም ይህን ቤተ ክርስቲያን ይዩት። እናንተን መስሎ የተሰራ ነው። ይህ ቤተ ክርስቲያንም እናንተን የሚመስል ስለዚህ እግዚአብሔር ቤተሰቦች ይህን ባያችሁ ጊዜ እንዲሁ ጭቃ እንዲሁ ሲሚንቶ እንዲሁ በሲሚንቶ የተመረገ በኖራ የተለበጠ በቀለም የተቀባ ግድግዳ ብቻ አይታችሁ እንዳትሄዱ ነው። ምስጢሩን ወደ ራሳችሁ መልሱት ለማለት ነው። ያስተማረንና የመከረን ልዑለ ባሕርይ አምላከ መላእክት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይስጥልን።